ፖሊዮ በሽታ እንደምታውቁት ረዘም ያለ እድሜ ያለው ነው። ረቂቅ በሆኑ ተዋሲያን የሚተላለፍ አማካኝነት የሚተላለፍ በተለይ ደግሞ ከአይነም ድር ንክኪ ወይም በተበከለ ምግብና ውሃ የሚተላለፍ በሽታ ተላላፊ በሽታ ነው እና ይህ በሽታ ሁሉንም የህብረተሰብ ክፍል የሚያጠቃ ነው። በተለይ ደግሞ ህጻናትን ሲያጠቃ አጠቃላይ የእጅ ወይም የእግር መዝለፍለፍና ለቋሚ የሆነ የአካል ጉዳት የሚዳርግ እንደዚሁም ለሞት የሚዳርግ በሽታ ነው። አብክመ ህብረተሰብ ጤና ኢንስቲትዩትና ጤና ቢሮ እንዲሁም ከሌሎች አጋር ድርጅቶች ጋር በመተጋገዝ በክልል አቀፍ የሆነ የፖሊዮ ክትባት ዘመቻ ከሰኞ ከመስከረም 27 እስከ መስከረም 30 ይህ ክትባት ዘመቻ ይካሄዳል። ሁሉም ከአምስት ዓመት በታች የሆናቸው ህጻናቶች ሁሉም ነው የሚወስዱት። ግን እንዲሁ በቁጥር ለመግለጽ ከአራት ሚሊዮን በላይ ህጻናት ክትባቱን ይወስዳሉ ተብሎ ታቅዶ እየተሰራ ነው ያለ። የተለያዩ የክታቢ ቡድኖች፣ ጤና ባለሙያዎች ስምሪት ወስደው የስልጠናው የተሰጠው እየተዘጋጁ ነው። ግብዓቶች እየተሰራጩ ነው ያሉት። ጠብታው በአፍ የሚሰጥ ክትባት ነው እና ጤና ባለሙያዎች ቤት ለቤት በመሄድ ነው ክትባቱን የሚሰጡት። ከዚህ በፊት በዚህ የፖሊዮ ክትባት ቢወስዱም ባይወስዱም ቢከተቡም ባይከተቡም ሁሉም ሰዎች ይህንን ህጻናቶች ይህን ክትባት መውሰድ አለባቸው። ይህን ክትባት እንዲወስዱ ሁሉም የህብረተሰብ ክፍል ቤተሰብ፣ በተለይ ቤተሰብ፣ ጎረቤት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሁሉም አጋር አካላት በአጠቃላይ በዚህ የክትባት ዘመቻ ንቁ ተሳትፎ ማድረግና አንድም ህፃን ሳይከተብ እንዳይቀር ከፍተኛ ጥረት ማድረግ ይጠበቃል።